كجماش بمتو بلايون يما برسب كفل درشاي زالي تبالو يوت أطايل هاجرين بمجنبات مونة ودال تقبا من قد بمامرات بكل عوين تاويم عالو تاويم درشان دار ليتا منال يهو هايل لالفو تامتات بيتو بيوست لوت ام لمامتاتم واغا كفلوال ወጣቱ አሁንም ቢሆን ሀገር እንደ ሀገር እንድትጸና የራሱን ሚና መወጣት እንዲችል ያለመ የውይይት መድረክም በከተማ ደረጃ እየተካሄደ ይገኛል። የአዲስ ምዕራፍ ወጣቶች የተሰኘው የሆ ከተማ አቀፍ ወጣቶች መድረክ በአቃቂ ቃሊቲ ክፍለ ከተማም ተካሂዷል። የወጣቶች በሰላማዊ እንቅስቃሴዎች መሳተፍ ስራን በመፍጠር በሀገር ኢኮኖሚ ላይ አሻራን ማሳረፍ እንዲሁም የሀገርን ገጽታ ሊያጎሉ የሚችሉ ተግባራትን መከወን ከወጣቱ የሚጠበቅና መጠናከር ያለበት ተግባር መሆኑን በውይይቱ ተሳታፊዎች ተነስተዋል። የሚመለከታቸው አካላት ወጣቱን በመደገፍ ዙሪያ የበኩላቸውን ሊወጡ እንደሚገባን በመጠቆም ወጣት ለውጡ መጥቷል የሱ ነው ግን ለውጡ ለውጡ ላይ ተጠቃሚ ካልሆነ ሌላ ለውጥ ይፈልጋል። እኛ ወጣቶች ደግሞ አንደኛ ደረጃ ላይ የፖለቲካ ነጋዴዎች እዚህ ሀገር ውስጥ እንዳለ ማወቅ ይገባናል። የዚህ አካባቢ ነው የዚህ አካባቢ ነው የዚህ አካባቢ ነው የትም አይደርስም። ይሄ እኮ የፖለቲከኞችና አንዳንድ አክቲቪስቶች እኛ ላይ የሚጫኑ ጫና ነው እሱ። ስለዚህ አንዶኔን ችግር ካለብን አው የመንግስት አካል እያወያየን ነው ከነሱ ጋር ማሆን ከወላይ ጀምሮ እስከ አመራር ማህበረሰብ አንቂ እንግዲህ በጣም ብዙ ሰዎች ሶሻል ሚዲያ ምን በለው የሃይማኖት አባቶች ምን በለው የተለያዩ ማህበረሰቦች ይሄንን ወጣት አስተሳሰቡን እንዲቀይር ከትንሽ ተነስቶ ወደ ትልቅ መድረስ እንደሚችል እንደገና ደግሞ ተስፋ ያለ መቁረጥ ይሄንን ነገር ጭንቅላታቸው ውስጥ እንዲሰርጽ በደንብ አድርገን መስራት አለብን። ወጣቱ እንዴት ስራ ፈጣሪ መሆን እንደሚችል በስልጠናዎች አቅም ያለው ወጣትን መፍጠር መቻል አለበት በያስባለሁ። በአቅሙ የተገነባና የተሻለ ወጣት እስካልፈጠረ ድረስ እንዲሁ ሰው ብቻ እንዲሁ ወጣት ብቻ ሀገር ያሻግራል ማለት አይደለም። እዚህ መድረክ ላይ መጥተን ስራ መንግስት አልፈጠረም ሳይሆን እኛ በምንፈጥረው ስራ ውስጥ መንግስት ይህንን ድጋፍ አላደረገልኝም ብለን ስፔሲፊካሊ ወደዛ ሲስተም ውስጥ መግባት አለብን። አሁን ላይ ለውጡን እየመራ ያለው ወጣቱ ኃይል ነው ያሉት የክፍለ ከተማው የብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አቶ መዝገቡ ይስማው የፖለቲካ አጀንዳን በወጣቱ አስተካከው ከሚንቀሳቀሱ ኃይሎች መጠበቅ እንደሚገባና የሚቀርቡ ጥያቄዎችንም ሀገር ከማፍረስ ይልቅ ገንቢ መሆናቸውን ማጤን እንደሚገባም ተናግረዋል። ያ ጥያቄ ከጀርባው ሌላ የፖለቲካ አጀንዳ አለው የለውም የፖለቲካ ተጽዕኖ የተጫጫነው ነው አይደለም የሚለው መለየት ፒውር ጥያቄ የኢኮኖሚ ጥያቄ የማህበራዊ ጉዳይ ጥያቄ መጠየቅ ይገባል ማለት ነው። የኛ ጥያቄ ነው ወይ ይህ ጥያቄ የሚለውን መረዳት ያስፈልጋል ማለት ነው። ጥያቄው ስንጠይቅስ እንዴትና በምን አግባብ መሆን አለበት? ሀገርን አፍርሰን ጥያቄያችን እንትመልስ ሀገር ሳይሆን እምንኖርባት ሀገር ማግኘት አንችልም። ወጣቱን መጠቀሚያ ሊያደርጉ የሚችሉ የተለያዩ መረጃዎች ከየትኛውም አቅጣጫ ሊመጡ እንደሚችሉ ያነሱት የክፍለ ከተማ ዋና ስራ አስፈጻሚ ዶክተር አበራ ብሩ ከዚህ ተልእኮ ፈጻሚነት ለመቆጠብም መረጃዎችን ማጣራት ይገባል ብለዋል። ምን ሰማውን ነገር በሙሉ 100% እውነት ነው ብለን አንውሰድ። እውነት ራሱ ቢሆን የኃይል መንገድ አንከተል ሰላም መንገድ። ስለዚህ ወጣቱ በጣም ሰከን ማለት አለበት። ደግሞ በቡድን አይደለም ማሰብ ያለባችሁ። ምክንያታዊ ሆናችሁ ራሳችሁን ችላችሁ አስቡ። እኔ ማንንም ሰው ከኋላ እንዲገፋኝ አልፈልግም። ማንንም ፌስቡክ ላይ ቁጭ ብሎ ወጣ ግባ ሊለኝ አይገባም። ኢትዮጵያ ነሽ ቆም ብሎ ማየት አለባችሁ።